سلام ودي افشو بيتسابوش بيالاتو بسلام اتشيوزا زاري انكدي باديس كاميرا اديس بوشك انا يلاتو متات يا بوشك او بتام بونتني ما بوشك الفلكم نبرغن ما ماتش بينا بيني يا بزوزنو ليلو ልጅ ቶፊክም ያበዛውን በእውነት እህቶቻችን ሶፊያና ሆን እንግዲህ ድንግልን በኋላ ልናገር በኋላ ብናገር ይሻላል ወዴፍ ሾ ቤተሰቦች ለቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ ሌላው ደግሞ ላይክም ያረጋችሁ እስቲ ላይክ ያረጋችሁ እንግዲህ ካሜራውን ማስተያየት ሰጣላችሁ እኔ ራሱ ካሜራውን ገና አልቻልኩበትም በጣም ገራሚ ካሜራ ነው ግን ካሜራን ስለገዛችሁት ሳይሆን ስለ ካሜራው ባህሪ ማወቅ አለባችሁ እና ስካውቀው ድረስ ያን ይሃል ጥሩ የሆነ ኳሊቲ ያለው ቪዲዮ ላመጣ ይችላል ማወቅ ያስፈልጋልና እየተመረመርኩ ነው ዛሬ ለመጀመሪያ ጊዜ በለው ላይት ምንም ላይት የለም ምን የለ አሁን ምሽት ላይ ነው ግን ስኪል እንየው ብዬ ነው እናንተ ማስተያየት እንድትሰጡ ገዝታችሁ እንድትጠቀሙበት ብዬ ነው በጣም ትንሽዬ ናት ካሜራዋ በኪስ ነው የምትሄደው እንግዲህ ኮመንት ላይ ምንድናት ካሜራዋ ካላችሁኝ ካሜራዋን በደንብ በውስጥ አስረዳችኋለሁ ማለት ነው እንግዲህ ውዴ ፍሾ ቤተሰቦች ዛሬ ቡጨቃ ለምን ይዘመጣ በአዲስ ካሜራ ስትመጣ እስራኤል ሀገርን አስጎኘናለህ እንጂ እንዴት ነው ቡጨቃ ይዘምትመጣው እንዳትሩኝ በሉኝ በሉኝ ግድ የለም እንግዲህ ማማጨቤና ቢኒ አብዝተውታል እሱን እየተንቀሳቀስኩ ውጭ ላይ ደግሞ አሁን መኪና ውስጥ ቁጭ ብዬ ስለሆነ ውጭ ላይ ደግሞ ምን ይመስላል ካሜራው ሚለው እንድታዩ ስለ ካሜራውም ኮመንት እንድታረጉ ነው እና ድምጹ ራሱ ማይክ አልተጠቀምኩም የራሱ ድምጽ ነው ድምጹም ገራሚ እንደሆነ ነው እንግዲህ እኔ ቲዩቶሪያል ላይ ያየሁት ስኪኔም እንደናንተ ነው መስማው ካሜራውን ቪዲዮውን ጥራቱንም እንደናንተ ነው ማየው 4K ላይ ነው እየቀረጽኩ ያለሁት ስለዚህ ወጣ ብዬም እየተንቀሳቀስኩ ሳፈሩን ያሳየዋችሁ ቡጨቃየን ቀጥራለሁ ማለት ነው ማማጨቤ በእውነት ከቢኒውጭ ሰው ያለ አልመሰላትም በጣም ያለቃቀሰች ነው እንድታለቅስ አልፈለኩም እኔ እስኪ ስለዚህ ጉዳይ በደንብ እናገራለሁ ደሞ እሱ ማን ነው ልጅ ቶፊክ የሚባል ደግሞ እሸት እሸት የሆኑ ሴቶችን አሽቶ ቃም ካረገ በኋላ ዘወር የሚለው ነገር አልተመቸኝምና ሶፊያ ምስኪና አረባ ግርስት ኖር ድንግልናዋን ክብሯን ይዛ የቆየች ሴት ገና በዩቲዩብ ሰላም ቤተሰብ ያለ የተዋበ መጥቶ ሊቶፊክ ጉድ ሰራ ክብረ ድንጽህናዋን ወስዶ አሁን ደግሞ አልይሻላት እኔ መረጃ ስለደረሰኝ ነው ለማንኛውም እናወራለን ውዴፍ ሾ ቤተሰቦች ካሜራዋን ከወደዳችሁላት ካላችሁበት ቦታ ልልክላችሁ ይችላልው ገዝቼ ምንም ችግር የለውም ዋጋውን አሳውቃችኋለሁ ኢትዮጵያ ያላችሁ ዩቲዩበሮች ልልክላችኋለሁ ችግር የለውም አትሰቡ ዋናው ገንዘቧን በባንክ ካስገባችሁ ልልክላችኋለሁ እና ውድ ኤፍሾ ቤተሰቦች ምንም ኤዲት አላረገውም ዝም ብሎ ምንም ኤዲት አያስፈልገውም ዝም ብላችሁ የሄዳችሁም ምናም ወደዛ ስታዞሩት መዛው ላይ ማዞርት ትችላላችሁ በሚገርም ሁኔታ በጣም አሪፍ ካሜራ ነው ካሜራው ማለት ነው ስለዚህ አሁን መኪናዬን ልቆልፍ አረ እንዳይገጩብኝ አሁን መኪናዬን ቆልፍ ያለው እንቀሳቀሳለሁ እየተንቀሳቀስነ ያለውን ሁኔታ ደግሞ ውጭ ላይ ምን ይመስላል ታዩታላችሁ ውጭ ላይ ምን ይመስላል እንደምታዩት ነው ውጭ ላይም ያው ነው ኳሊቲው ይመስለኛል እስኪ ወደዛ ዙሬ ደግሞ ትንሽ አሳያችኋለሁ እዛው ላይ ክሊክ ስታረጉት ይዞራል ይሄው አካባቢ ያለሁበት አካባቢ ይሄን ይመስላል ይሄው እንደምታዩት ነው ይሄን ነው የሚመስለው ስለዚህ በጣም ኳሊቲ ያለው ካሜራ ነው በእውነት ይመስለኛል እንግዲህ እናየዋለን እኔም ከተመቸኝ በዚህ ቀርጻለሁ ካልተመቸኝ ደግሞ ይሄ ለቴስት ይሆናል ግን ካሜራው እንከን እንደለለው ነው ጎግል ላይ ያየሁት ኦኬ እና ውድ ኤፍሾ ቤተሰቦች እየተንቀሳቀስን እናወራለን ምንድነው እንግዲህ በቪዲዮ ያያያችሁ ይላውራ ወይስ ምን ይሻላችኋል ነገሩ እስኪ አሁን ይውላችሁ ስለ ካሜራው ሳወራችሁ ይሄድኩ አይመስልም አይደል ይሄድኩ ነው አሁን አያችሁት ጊምብላለው ራሱን የቻለ እንማይንቀሳቀስ እንትናለው አረ ናፈቃችሁኝ በእናታችሁ ናፍቃችሁኛል ያያያችሁ ነው ማውራት ምፈልገው ቤተሰብ ይውላችሁ ካሜራው ማለት ስለ ካሜራው ላውራችሁ ዝም ብዬ ካሜራው ይሄዳችሁ የምትሄዱ አይመስልም አሁን ኖርማሊ እኔ ይሄድኩ ነው ይሄዳችሁም ትሄዱ አይመስልም ይሄው
አሁን ራምዞን ያቋርጥ ነበር ይሄዳችሁ ምትሄዱ አይመስልም በጣም ገራሚ ካሜራ ነው ይሄው መሄድ መስላሎ ለዛ ነው ሁሉም ዩቲዩበር ቢኖራችሁ በጣም ወሳኝ ነው ያልኳችሁ ለዛ ይሄው ይሄድኩ ነው አሁን ደፈለው ይሮጥኩ ነው ማለት ትችላላችሁ ስለዚህ በጣም ወሳኝ እቃ ነው ይሄን ወሳኝ እቃ ደግሞ ሁላችሁም ዩቲዩበሮች እንድትይዙት ባክብሮት ጋብዛችኋለሁ ገዝቼ ቢሆን ጋብዛችኋል ምንም ችግር የለም ኦኬ አሁን እዚህ ጋር ትንሽ እንደመቆም ብዬ ላውራት ትንሽ እንደመቆም ብዬ ኦኬ እማማ ጨቤና ቢኒ ማለት ነው በእውነት ነው መናግራችሁ አብዝተውታል ያበዛችሁ እማማ ጨቤ ነች ቢኒ አይደለም ለምን እንደዛ ለምን ካላችሁ ቢኒ በቃ ሄዶ አንዲት የተረገጠ ጣሳ የምትመስል ቺክ ይዟል ሰሞኑን እያያያችሁ ነው በቃ እማማ ጨቤን ተቶ ሄዷል እሱ የልጁ ጉዳይ እንጂ እማማ ጨቤ ጉዳይ እያሳሰበው አይደለም እንደማይው ከሆነ በሆዱ ተቀይሯል አንዷን ይዟል እማማ ጨቤ ምንድነው ቁርጥ አርጋ ማተው ነገሩ ይስኪ ለምንድነው ቁርጥ አርጋ ይሄ ልጅ ተታ የራሷን ህይወት መኖር ያቃታት ምንድነው ልጇን እንዲረዳ ከፈለገች መርዳት አለበት ያው በህጉ መሰረትም ልጁን መርዳት ስላለበት መርዳት አለበት በያስባ ለምንድነው ግን ሁሌ ስለቢኒ የምታለቅሰው ከሌላ ሴት ጋር ሲመጣ ቀንታ የምታለቅሰው ለምንድነው እኔ ስታለቅሽ ማየት አልፈልግም እማማ ጨቤ አንቺ ስታለቅሽ ማየት አልፈልግም እነቱን ነው ምናገርሽ እንዴ ጀግና ሴት ነሽ አዎ እናቃለን ግን ለምንድነው የምታለቅሽው እኔ እንድታለቅሽ አልፈልግም በእውነት በጣም እየከፋኝ ነው አታልቅሽ ቢኒን ታዩ የራሱ ጉዳይ ሂዶ የገባትን ሴት አይተሻል አንቺን የመሰለሽ ቦስ ቧሳ ተቶ ሂዶ የገባውን አይተሻል ስለዚህ ይግባ ስለራበው ነው ለምግብ ነው የገባው ይግባ በቃ እማማ ጨቤ እንድታለቅሽ አልፈልግም ይሄን ነው ሌላ ብዙ ቡጨቃ እንኳን ያው ዛሬ ላይ ፈመስ ስለሆንኩኝ እኔ ብዙ መቦጨቅ ላይ አልሰራም ስለዚህ እማማ ጨቤ ስታለቅሽና ቢኒ ስትይ ባልሰማሽ ጥሩ ነው የልጅሽን ጉዳይ እንቅ አድርገሽ ማለት ነው በሴቶች ጉዳይና በህፃናት ጉዳይ ከሰሽ ከየትም ያምጣ ከየትም ልጁን መርዳት አለበት ግዴታው ነው መርዳት አለበት በቃ ይሄን ነው ምልሽ ጨርሻለሁ ሌላው ስለ ልጅ ቶፊክ ትንሽ ላውራችሁና ልጨርስ ልጅ ቶፊክ ከዚህ በፊት በጣም ብዙ ህቶቻችን መልኩን አሳምሮ ክብረንጽናቸውን እየወሰደ ዝም ብለናል አሁን ደግሞ ሶፊያን ክብረንጽናዋን ከወሰደ በኋላ ላሻላ በእውነት አንተ ልጅ ጥሩ አይደለህ ተሳስተሃል በእውነት ተሳስተሃል በእውነት ነው ምናግራችሁ ተሳስቷል ልጅ ቶፊክ ጥሩ አይደለም አሁንም ከሶፊያ ጋር እንደ ምንም ብለ ታርቀ አብረህ ብትኖር ጥሩ ነው ስንት ጊዜ ሸት ይቃማል ስንት ጊዜ አዲስ ቺክ ይያዛል እንዴ ተው እንጂ ተረጋጋ እኔ ብዙ አልልህም እኔ አሁን ላይ ፌመስለውንኩኝ ብዙ ሰዎችን መተቸት አልችልም ምክንያቱም ለስሜ ተነቀቀለው ድሮ ብዙ ነገር ስንል ነበር አሁን ፈምሰናል አሁንኮ ኤፊሾ ማይል የለም አረ ረስቸው ውድ የማዳም ቀመሞች እንዴናችሁ ወዳችኋለሁ እኮ አፈቅራችኋለሁ እኔ ብችልኩ አቅም ካለኝ ሁሉን የማዳም ቀመም የኔ ባደረጋችሁ ደስ ይለኛል እና ለማንኛውም ውድ የኤፊሾ ቤተሰቦች ያው ወደ መኪና የዙሬ ልግባ የውጭንም አሳይዋችሁ ውጭንም አሳይቻችኋለሁ በርግጠኝነት እንደወደዳችሁት ባለ ተስፋ ነኝ የውጭም የውስጡም ቀረጻ ምን ያህል ልዩነት እንዳለው እንድታዩ ነው የወጣሁት እንጂ መውጣት ፈልጌ አልነበረም ወዳችኋለሁ አከብራችኋለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ በሌላ ቪዲዮ እንገናኛለን ቡጨቃው ብዙም ከረር ያለ አይደለም ለላ ያለ ነው ለማንኛውም ያው የነገርኳችሁ ነገር ስሙ የተቦጨቃችሁ ሰዎች ባባይ ወዳችኋለሁ